በመጻሕፍት ዓለም ዶክተር አሽብርና ሊሎችም በሚል ርዕስ አሌክስ አብርሃም ካሳተመ መጽሐፍ ለዛሬ 10 የሽቶ ጠርሙስ በግድግዳ ላይ የተሰኘው ድርሰት መርጠንላቸዋል። ደራሲ አሌክስ አብርሃም፣ ተራኪ ደጀኔ ጥላሁን። አስር የሽቶ ጠርሙሶች በግድግዳ ላይ። ያዝ እንግዲህ ደግሞ ስክስ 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 አሳየው ላላየው ለለለለለለለለ ችቧይ ሞላም ወገቧ። ያዝ እንግዲህ የጉረቤታችን ሰርግ ነው የኑአሚን ተፈራ ዘፈን ስለሆነች ይሆን ዘፈኑ ይደመቀው። ማንትስ ባንድ የሚባል እንደ አንበሳ አዳኝ ያዝ እንግዲህ ማለት ከሚያበዛ የባህል ዘፋኝ ጋር ሰርጉን ያደምቁት ነው። መንደሩ አብዷል። ቢራ አራት መኪና ሙሉ ተዘርግፎ ጠጡ ተባለ። ጠጅ ወይን ጠጅ አባይ ቢጫ ልብስ ለብሶ ሰርጉ ላይ የተገኘ እስኪመስል ስክርክር እስኪል አላፊ አቅዳሚው። ከሰርጉ በፊት የልጃችን የወይዘሪት ኑአሚን ተፈራና የታደለ ግርማ የጋብቻ ስነ ስርዓት የሚፈጸመው እሁድ ከቀኑ 7 ሰዓት 1900 ዓመተ ምህረት ስለሆነ ከባለቤቱ ጋር ተገኝተው የደስታችን ተካፋይ እንዲሆኑ ተጋብዘዋል። ጥቅስን እንደመፈክር እግዚአብሔር አንድ ያደረገውም ማንም አይለየውም ምዕራፍ 7 ቁጥር 3። ሌላ መፈክር ከእንግዲህ አንድ ናቸው እንጂ ሁለት አይደሉም ምዕራፍ ቁጥር። የምር ምስጋና አድርገህልኛልና ለዘላለም አመሰግናለሁ። እንደገና ስጦታ ካርድ የሚከፋፈተው አብረቅራቂ የጥሪ ወረቀት ላይ በየገጹ ጥቅስ አለ። የሙሽሪት የህይወት ገጽ ቢገላበጥ እንኳን የመጽሐፍ ቅዱስ ጥቅስ የዘወትሩ አባታችን ሆይ በወጉ አይገኝም። የዕለት እንጀራችን ላይ ያልቃል እምነቷ። አድራሻችን ከፊት አውራሪ አሰፋ ግዛው ቤት ጎን። ይሄ ጥሪ ካርድ የተሰጠው ለአባቴ ፊት አውራሪ አሰፋ ግዛው ነው። ያውም በወርቃማ ቀለም ተሽሞንሙኖ እንደ ግቢ በር በትልቁ ግራና ቀኝ ተካፋሽ ተደርጎ የሙሽራውና የሙሽሪት ፎቶ አስማት በሚመስል ቀለም ተስሎበት ደግሞ ካርዱ በጨለማ ውስጥ ያበራል። እየውብ አንድ ቀን የሚያበራ ጽሑፍ ያለበት እስክሪፕቶ ይዞ እንዴት በጨለማ ያበራል አልኩት። በፎስፈረስ ነው ጽሑፉ የተጻፈው አለኝ። ከዚያሽ ቀን ጀምሮ ፀሐይ፣ ጨረቃ፣ አብሪትል፣ የቤታችን አምፖል ከፎስፈረስ የተሰሩ መሰለኝ። አባቴ ተቃጠለ፣ ነደደ። የጥሪ ካርዱን ሳይ በከዘራው መሬቱን ቀጭ ቀጭ እያደረገ በእግሩም እየተመተመ አይኑን የሚያሳርፍበት ቦታ አጥቶ ተንከራተተ። በሰንሰል ቅጠል በቆርቆሮና በጥሬ ካባ የተዋቀረውን ዘባትሎ የግቢያችንን አጥር ተገንጥሎ ቋሚው ጋር በሽቦ የታሰረውን የግቢውን የቆርቆሮ በራየ መዛግ ጀምሯል። በሩ ሲዝግ ይገነጠላል።
የበሰበሰውን የበረንዳ መደገፊያ ጣውላ ቃኘ። እንዴ ምልክት አድርጉኝ እንጂ ቦግ ማረጉ ለመዳሩ ማልታደልኩም። አው ከኔ ቤት ጎን ሰርገኛው ግረፍ አለ። ወይኔ አባባ ሊያለቅስ ነው እንዴ አልኩኔ። ከምርም ባው ባይኑ ሞልቷል። እህቴ እዮብን አፈቀረችው፣ እዮብም አፈቀራት። በጣም ተፋቀሩ። እዮብ ማን ነው ካላችሁ፣ እዮብ የእህቴ ፍቅረኛ ነው። ሌላ መታወቂያም ማንነትም የለውም። እህቴ የእዮብ ባንዲራ ናት። ኢትዮጵያን ሮጡም ተዋጉም ባንዲራው ነው አይደለም ቀድሞ የሚታየው። እዮብ ይኑርም አይኑርም በእህቴ ነው የሚከበረው። እዮብ ማን ነው? ይሄ የሳምሪ ጓደኛ አይነጣጠሉም። ጠይም ባንዲራው ናት። ሁሉም ሰው እዮብን እድለኛ ነው አፈሰ ይለዋል። ለእህቴ የሚሰጠው አስተያየት ግን ይቀላቀላል። ፒያሳ ታክሲ እየጠበቀ የምትገርም አፍቃሪ፣ የእግዜር ሰው፣ ትሁት ያለው አስተያየት ሰጪ ቄራ ሳይደርስ ምን ነክቷት ነው እዚህ ጣሙ ጋ ሬሳ ጣውላ ቀድረ ቀላል ጠንያም ሱሰኛ ቦዘኒ የቆመ ባቤ መሰለ። እህላይቱ የማያውቅ የመሰለ ልጅ ላይ ሙጭጭ አለችው። እችን የመሰለች ኬክ መላአክ ውብ መለሎ ሞናሊዛ ወለላ የማር ሰፈፍ ፀሐይ ጽጌሬዳ እምቡጥ ጠይም አሳ መሳይ ሴክሲ ይላል። በእርግጥ እዮብ እንዳሉት ነው። ሱሰኛ ከሚለው ውጪ እህቴም እንዳለዋት ናት። ሴክሲ የምትለው ቃል ግን ተናጋሪዎቹ ሲናገሯት ከስሬቷ ታፈነግጣለች። አርፈው አማላይ ቢሉስ ቆንጆ ሴት መውለድን ቤት ውስጥ የነዳጅ ጉድጓድ እንደ ማግኔት አድርጎ የሚወስደው የአዲስ አበባ ሕዝብ እህቴን ሲያይ የብረት መዝጊያ የሚሆን አማች አምጥታ እዚህ ዕድሜ ልኩን ክፍቱን የኖረ በሩ የዛገ ቤት ላይ ተገጠግጠዋለች ብሎ በኩራት ይናገር ነበረ። እህቴ ግን እዚህ ግባ የማይባለውን ለሰው ዓይን እንደ ፉዬ ገላ የቀለለውን የሕይወት ነፋስ ማሳረፊያ ሳጥቶ የሚያንሳፍፈውን እዮብን አፈቀረች። ያውም በፍጹም ልቧ በፍጹም ነፍሷ እንደ እግዜር። እዮብ የእህቴ እግዜር ነው። እግዜር በእህቴ አይቀየምም። እግዜር እንደ መንደራችን ጎረምሶች አይደለም። የፍቅር አምላክ ስለ ፍቅር እስከ ጥግ መውረድን መዋረድን ያውቃታል። እናም እዮብ የኔ መልአክ የእህቴ እግዜር ነው። እረ እጇ ላይ እንዳይሞት ይሄ ሞት የጀመረው ልጅ ይላሉ እህቴን የሚቋምጡ። ቁምጥና ልብና ሕሊናቸውን ያጠቃው ባለ ጉንድሽ ልብ ጎረምሶች ጠዋት ሲወጡ ሰባት ልብስ ለክተው ስምንተኛውን መርጠው የሚለብሱ ሴት አውሎች። እዮቤን ያሙታል። እዮቤ የኔ ምስኪን በድሪቱ የተጠቀለለ ወርቅ። እነዚህ የሴት ስም ሲያቆላምጡ የሚውሉ የዘነጡ ቆሻሾች
ኢዮቤ ነሙታል። ኢዮቤ ናኛ ጋር ዋል ዛሬ ትሏልች እህቴ ደውላ። አባባ አሉ እንዴ? በፍርሃት ይጠይቃል። ችግር የለውም፣ እንደውም ያ ልጅ የጠፋ ሲል ነበር ማታ ትላለች እህቴ። አባባ ግን ማታ እንደዛ አላለም። አባቴ ኢዮቤን ላይኑ ይጸየፈዋል። ሲያየው ደሙ ይፈላል። ኢዮብ ሲመጣ አባቴ ተነስቶ ከቤት ይወጣል እየፈራ። አባብ ደህና ዋሉ ሲለው እንዳልሰማ ያልፈዋል። ኢዮብ ዞር ብሎ ሰው ያያል። ሀፍረቱ ማን እንደ ተጋራው ሊቃኝ። ምንጊዜም እኔው ብቻ ነኝ ከስሩ የሚያይኝ። እኔ ኢዮብ ጋር ነኝ። በሰለለ ሕይወቱ ብቸኝነት በሚረጭ አይኑ የእኔ ጋር የሚሆን ሲል እኔ ብዬ ላንቃዬ እስኪሰነጠቅ የጮኩ እናም ከጎኑ የቆምኩ። እህቴም ከጎኑ አይደለችም፣ ውስጡ ናት። ከምን ተሰራሽ ብትባል ከሥጋ ከመንፈስና ከዮ የምትል እህቴ። ታደሰ የሚባል ሰው ወደ ሰፈራችን እህቴን ወደድኩ ብሎ መጣ። የት እንዳያት አላውቅም። በክፉ አይኑ ቁመቱ የሚያምር ፈገግታው ሳቁን ሳቅ አዋጅ የቀይዳማ አንዳች ግርማ ሞገስ ያጎናጸፈው ሳድግ እንደሱ ነው ምራምደው ብያለሁ። ሳድግ እንደሱ ነው እጄን በመስኮት ላይ አስደግፌ መኪና ምነዳው ብያለሁ። ሳድግ እንደሱ ነው በእርጋታ የታሸገ ውሃ ቷ አድርጌ መከፍተው ብያለሁ። ሳድግ አማርኛም በእንግሊዘኛ ላንቃ የምለፋደድባት እንደሱ ነው ብያለሁ። ይህ ሰው እህቴን ወዶ ወደ እኛ ሰፈር መጣ። ያውም በቆመችበት ሰው ሲነካት ጺው ጺው የምትል መኪና ይዞ ሰፈሩ ሁሉ የታደለ መሪ ጠቋሚ ሆነ። አማልዱኝ ሳይል ድፍን አገር አማላጁ ሆነ። እንግዳ ተቀባይ አውስትራሊያ 9 ዓመት፣ አሜሪካ 3፣ ስዊድን 2 ዓመት ኖሮ የመጣ ዶክተር ነው አሏት። ሁለት ሴቶች በፍቅሩ በረኪና ጠጥተዋል። አንዲቷ መኪናው ጎማ ስር ተነጥፋ ካላገባህን ጨፍልቀኝ ብለው ቆስላ ተርፋለች። ሦስት ከሕንፃ ዘለው ተፈጥፍጠዋል። 17 የት እንደ ደረሱ አይታወቅም። ልብሳቸውን ጥለው ብን ጥን ብለውለታል። 5 ሞት፣ 1 ቁስለኛ፣ 17ቱ የት እንደ ደረሱ ያልታወቁ። ለእህቴ ይህን ዜና አንብበውላታል። ዓለሙን ሁሉ ንቆ ተከተለሽ ብለው ሴትነቷን ሊለኩሱት። መኪናው ሚሊዮን፣ ስልኩ 50 ሺህ ፈሪ ነው። ቤቱ ከውበቱና ከትልቅነቱ ብዛት አንድ ቀን ጠቅላይ ሚኒስትሩ ውይ ዛሬ ከምን ጊዜው ቤተ መንግሥት ደረሱ ብለው ዘው ብለዋል እዚህ ፍልሃ ጋ አሏት። ኢዮብ አጠገቧ ቆሞ እየሰማ የወንዶች አውራ ባል መጥቶልሻል፣ አልጋ ሲሉሽ አመድ አትሁኝ አሏት። አረ የወንድ ጡር አለው። እነ ሄለን እነ ሚሮንና ገሊላ የመንደራችን ዘመነኛ ሴቶች
ባዶ ቦርሳቸውን አንጠልጥለው ቦሌ ለቦሌ ሲያቀጥኑ ያጡት ዲያስፖራ መንደራቸው ድረስ ሲከሰት አሳዝኗቸው የወንድ ጡር አለው አታንገላችው አሏት። በወንድ ጡር የተገዛ ቀሚሳቸውን እየነሰነሱ በወንድ ጡር ግብዣ የገዘፈ ዳላቸውን እያውረገረጉ እኔ በሆን ኖሮ አይነት ቁጭት የሥጋ ክምሮች ሰው መሆን ሰውነታቸውን ለቆ የጠፋባቸው ባዶ የኪራይ ቤቶች ባለትዳር አናከራይም ወደዛ ቶሎ እንደሚሆን አድርጌውና ሰርጉን አብይን ያሉማሉ አፈር ተጠሪ ብሎ። አንድ ቀን ሳምሪ ክፍል ውስጥ ቡና ተፈልቶ ክፍሏ በእጣን ታፍና ሳምሪ በፒጃማ ፍራሽ ላይ ተቀምጣ አስቴሪ እየዘፈነች ቁጭ ብላ ጫውተኛ ትለይ ከጎኔ እያለች እንዲህ አለ ሳምሪ ወይዬ እዩ ባፏ አቤት ማለቷ አልበቃት ብሏት በእጇችሁን እየያዘችው እዩብ መናገር ይፈራል። እጁን ይዛ አይን አይኑን እያየች ጠበቀችው። አንድ ነገር ልነግርሽ ነበር እንዳትቆጪ እየፈራ ፊቱ በሐዘን ተወሮ አስፈቀዳት። እጁን ቀስ ብላ ደቀቀችው። ፊቷ ተቀያየረ። ምን እንደሚል ቀድማ የሰማች ይመስል ሳግ በተናነቀው ድምፅ ተው አትንግረኝ እንዳትናገርም አለች። ታዲያ ከኔ ጋር እስከ መቼ ሳምሪ? እዮብ በምሬት ተነፈሰ። ካልፈለግኝ ሂድ፣ አልፈለግኩሽም ሰለችሽኝ በል፣ ሰበብ አታብዛ። እምቧ ተዘረገፈ። ዝም የተጣደው ቡና ይንተከተካል። እምቧ ጠብ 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 ጠብ። ልሂድ አለና ተነሳ። እዮብ እጄን ይዞኝ ከእጁ ጋር እየተጫወትኩ ነበረ። እጁ ላይ ባለችው የነሐስ አምባር ማን ሰጥቶህ ነው? እናቴ ብሎኛል አንድ ቀን። እህቴ ዝም አለች። እዮብ አፍንጫዋ ጥምም ያለች ቆዳ ጫማውን አጠለቀ። ጫማውን ሊያጠልቅ ጎንበስ ሲል አየዋለሁ ከኋላው። ጥቁር ጅንስ ሱሪው የኋላ ኪሶቹ ጠርዝ ላይ በረዶ መስሎ ጨርቷል። ሳስቷል። ሳውቆ ጀምሮ እቺው ናት ሱሪው። ወጥቶ ሄደ። እህቴና እኔ ተነስተን በሩ ላይ ቆምን። ከኋላው እያየነው መንገዱን ቀጠለ። ሲያፍተለትላት የነበረችውን የማስቲካ ልባስ እጁን አወናጭፎ ወረወራት ወደ አበባ ውስጥ። ድንገት አዩዬ ብላ ተጣራች እህቴ። ዞረ እዮብ። ጠብቀኝ። ወደ ቤት ገባች። ለቃው የሄደችውን እጄን በአየር ላይ እንዳንከራፈፍኩ ታሰብኩ። ወደ እዮብ ልሄድ ወይስ እንደ ቆም? በፌስታል የተጠቀለለ ነገር ይዛ መጣች። ባጠገቤ ሰጥታል። ዱለት ሸተተኝ። አሃ ዛሬ በግ ታርዶ ነበር ለካ።
አቀብለው የሆነ ነገር ተናግራው ተመለሰች። ወደኔ ስትቀርብ እዩብ እንዲሃላት ሳምሪ የበቀደሙ ሳንሳላዩ ቆሜበት ተሰበረ። በይቅርታ አይነት ደምባራ ማሚ እንዳስማ ከዚህ ጥፋ ተሳሳቁ። ወደ ቤት ስንመለስ የትኛው ሳህን ነው የተሰበረው አልኳት። ዝም በል ዝም። ዲያስፖራው ለሰማይ ለምድር የከበዱ ሽማግሌዎች ወደ ቤታችን ላከ። አባቴ ፊት አውራሪ ያሰፋ ግዛው በደስታ በደ። እናቴ በፍራት ዝም ብላለች። ጎረቤት አሰፍሰፎ ሰርጉን ጠበቀ። ለሰርጉ የሚለብሰው መረጠ። ያውም ዲያስፖራ ጠይቆ እምቢ አይባልም። ያውም አንዲት ተራ ጸሐፊ የጡረተኛ ልጅ። ይሁንና መልሱን ለመስፋት አሰፈሰፈ። የብሔራዊ ቡድን ወሳኝ ጨዋታ ውጤት ለመስማት እንጂ የእህቴን አገባለሁ አላገባ ምላሽ ለመስማት አይመስልም አሰፋሰፉ። ሰፍሳፋ ሁሉ እህቴ ሳምራዊት ላቧን ጠብ አድርጋ የምትኖር ጨዋ መሆኗን ማንም ያውቃል። በወር 1600 ብር ደሞዝ እየተከፈላት ቴሌ በኦፕሬተርነት ትሰራለች። ጥሩ ልብስ አትለብስ፣ አትኳኳል፣ ጓደኛ የላት። 1600 ብር ትቀበልና 700 ብር ለማማ 300 ብር ለአባባ ትሰጣለች። 300 ብር ለየታ ታስቀምጣለች። በቀጣዩ ቀን ሥራ የማገባ ከሆነ በሚስጥር እዮብ ሲመጣ ይህን ስጦ እሺ እንዳትል ብላ 300 ብሩን ትሰጠኛለች። እዮብ ሲቀበለኝ ደስ አይለውም። እኔ ብሆን እጨፍርለት ነበር ይህን ሁሉ ብር ባገኝ። አንዳንዴ ታክሲ ብር ስታጣ፣ ብዙ ጊዜ አታጣም፣ ማሚ ትንሽ ካስቤዛ የተረፈ ብር ይኖርሻል ትላለች። ሥራ ስትሄድ ከመሬት ተነስቼ ናፍቃታለሁ። ከዛ ደውላታለሁ። ጤና ይስጥልን፣ የሰሜን ምስራቅ ሪጅን ቴሌኮሙኒኬሽን ጽሕፈት ቤት፣ እባክዎ ምን ልርዳዎት? ትላለች ሳምሪ። መንፈስ ትመስለኛለች። የማላውቃት ደግሞ ፍጥነቷ። ሳምሪ እኮ ስትናገር ቀስ ብላ ነው። እንዴት ቻለችበት? እንደ ትልቅ ሰው ስላናገረችኝ እህቴ ነፈራታለሁ። ቀስ ብዬ ስልኩን ዘጋዋለሁ። ድምጿን ስሰማ ደስታ በመላ አካላቴ ይፈሳል። እወዳታለሁ። አንድም ቀን ግን ደውዬላት እንደነበረ ነግሬያት አላውቅም። በዚች ደሞዝ ቤተሰባችንን ታስተዳድራለች። የአባባም ጡረታ ተጨምሮበት ሽማግሌዎቹ ለሳምንት ተቀጥረው ከሄዱ በኋላ አባባ ምን አለ? እግዜር ቀኝ እግሩን ቤታችን አስገባ። ሳምሪ ሲነግራት ምንም ሳደነግጥ፣ አይ አባባ የማይሆን ነገር ለምን ታስባለህ? ምን ምን አልሽ አንቺ ጨምላቃ? በሚመስል የፊት ገጽታና ድምፅ ምኑ ነው የማይሆነው ነገር? የተከበረ ጨዋ ምራቁን ያጠባል ማግባቱ ነው። የሚሆነውን ንገርኛ አለ በደም ፍላት አይኑን እያጉረጠረጠባት። ይኸው አባቴ
ፊታውራሪ ያሰፋ ግዛው ባንዴ ፊታውራሪ መሸሻ ሲሆን ያው መሃል አዲስ አበባ ላይ አባባ እኔ አሁን ማግባት አልፈልግም። ትንሽ የፈራች መሰለች። ምን ዳርዳር ትያለሽ? ይሄ እንደተተኮሰበት ሚዳቆ ውቃቤው የተገፈፈ ዱርዬ ጋር ስጃጃ ቆሜ ልቅራቴም። የእግዜር ቀኝ እግር ገፍታ ከቤት ስታስወጣ ምን ያርጋት? ሳምሪ እምቧ መጣ። ጭንቅ አትወድም፣ አማርኛ ሁሉ ያጥራታል። ለፍቅር ብቻ ፈጥሯት ለንትርክ የሚሆን ቃል ከየት አባቷ ታምጣ? አባባ ቀጠለ፣ የማንንም ስልክ እየተቀበልሽ ታሎስ ስቴ ከሟል በክብር ብትንፈላሰሽ አይሻልም? አንዳንዴ አዲስ ነገር ሊጭኑብን ሲፈልጉ ያለን የሚያስጥሉብን ልምጭ ብዛቱ። ሥራዬን እወደዋለሁ አባባ፣ አንተስ በጀግንነት የተዋጋህለትን የቆሰልክለትን ሕዝብ አይደል ሃሎ እያልኩ ሳገለግል የምውለው? እንዴ ሳምሪ ናት የተናገረችው፣ ገረመኝ። በጀግንነት የተዋጋህለትን የሚሉት ሁለት ቃላት አባባን ለሁለት ደቂቃ ዝም አስብለውት ቆዩና ወደ ነበረ ቁጣው ተመለሰ። እሱን ታዩ፣ ድፍን የኢትዮጵያ ሕዝብ ሃሎ ከማለት ከአሜሪካ የተደወለ አንድ ስልክ ማንሳት ይሻላል። ደሃ ቢደውልም ቢያነሳም ትርፉ ብር ማስቆጠርና ጆሮ ማደንቆር ነው። አባባ አጭሩ ነገር እኔ አላገባም ብላ ብድግ ስትል ተቀመጭ ብሎ ጮኸባት። በድንጋጤ ዘፍ ብላ ተቀመጠች። የሆነ ሰው ከኋላዋ ጸጉሯን ጎትቶ ያስቀመጣት ነበር የምትመስለው። እኔ ራሴ ተከትያት ልነሳ ነበረ። ለእሷ የተወረወረው ተቀመጭ አስቀመጠኝ። እንደ ማለዳ ውሻ ምንጣፉ ላይ ከእግሯ ስር ኩስስ ብዬ ነው ይህን ሁሉ የምሰማው። ስታወራ በደመነፍስ ጸጉሬን በጣቶቿ ታበጥርልኛለች። ከዚያን ቀን ጀምሮ በገባች በወጣች ቁጥር ከአባቴ ጋር ዱላ ቀረሽ አምባጓሮ ሆነ። አባባ የሚናገረው ቃል ሁሉ ያበሳጫል። አንቺን ከመውለድ ጦር ሜዳ በሞትኩ ላሞራራት በሆንኩ ይላል። ሽማግሌዎቹ እንደ ነገ ወዲያ ሊመጡ እንደ ዛሬ ሳምሪ ድክም ብሏት ስትገባ ገና ከበረንዳው አባባ ተቀበላት። እስከ ማታ ሰደባት። የሰው ትንሽ አላት። ቤት ድረስ ወንድ እየጎተትሽ ስትዳሪ ዝም ማለት ያስናቀኝ አላት። ሳምሪ በአንድ ሳምንት የቀኝ አይኗ ስር ማዲያት የሚመስል ነገር ወጣባት። ፊቷ ጠቆረ። ስታለቅስ የምታድርበት አይኗ ያስታውቃል። ብዙ ነገር ያየን ሰዎች ነን፣ ማግኘትንም ማጣትንም። ገና ለገና እያመጣሽ የምትወረውሪልንን ደሞዝ ጠባቂ አድርገሽ ናቅሽን። ማን አለብኝ አልሽ? ኧረ ተው እንዲህ ይባሉ አለች ክፉ ደግ ተንፍሳ የማታውቀው እናቴ በቁጣ አይኗ እየተንቀለቀለ እምቧ እየቀደማት።
እናቴ ከተናገረሽ ጉዳዩ መሯል ማለት ነው። ዘባይ እንችነሽ ልብ ልብ የሰጠሻት እንደ ሰዎች እናቶች ስትን ዘላዘላት መክሪያትም ጭራሽ ለርሷ ከማበር ለነገሩ አንቺስ ማን ሆንሽና የናቷ ልጅ ብሎ እናቴንም ኩም ማድረጋት። እናቴን ከቡና ቤት አግኝቶ ነው ያገባት። ወደ ቴዞሮ አይነሽን እዚህ ቤት እንዳላዩ መድሃን ያለም አይለመንኝ አንዱ ቦታ ሄጄ አንጥፌ ለምናለሁ እንጂ ያንቺን ገንዘብ ከእንግዲህ አልበላም አላት እየተንዘፈዘፈ። አባባ እኔ ካላንተ ምን መሄጃለኝ? አለች ሳምሪ ሳግ ባነቀው ድምፅ። መሄጃሽንማ ገፋሽ፣ ወርቅሽን ጭቃ ላይ ጣልሽው። ሄጅ እዛ ከንቱ ጋር አብረሽው በየጎዳናው ዙሪ። አባይ ማደሪያ ሳይኖረው አሉ። እህቴ ዝም ብላ ጸጉሬን ተሻሻለች። አያያዟ ግን እስከሚን ድረስ አጥብቀው ነበረ። በጣቶቿ መቆፈር አይነት ለአባባ ያላትን ፍቅር አናቴ ላይ ገላ ልትቀብረው ያሰበች ነው የምትመስለው። እንዲያውም በዚህ ሳምንት በጠና ታሞ ነበረ። ተነስታ ወደ ክፍሏ ሄደች። ተከትያት ሄዱ። ክፍሏ ውስጥ ገብታ እንደ ወትሮው ጫማዋን አልቀየረችም። ሻንጧን አነሳች፣ ከፈተችው። አልጋዋ ትራስጌ የነበረውን የዮብን ፎቶ ስታነሳ አለቀሰች። በቲሸርት ጠቅልላ ሻንጧ ውስጥ አስቀመጠችው። አንድ የቆየ ባዶ የሽቶ ዕቃ ወደ ቦርሷ ጨመረች። ሄዶ ወደ ሳሎን አለችኝ። አልሄድም ብዬ እግሯ ላይ ተጠመጠምኩ። ብር ብላ የምትሄድብኝ መሰለኝ። እንቅ እጄ እስከደረሰባት አቅፍያት እቅፍ አደረገችኝ። እቅፏ ላይ እንቅልፍ እንደወሰደኝ ትዝ ያለኝ ጠዋት ስነቃ ነበረ። የለችም፣ የዩብ ፎቶ የለም፣ ሻንጧ የለም፣ ጫማዎቿ የሉም፣ ፎጧ የለም። የጥርስ ብሩሽ፣ የጥፍር መቁረጫና መሞረጃዎቿ የሉም። የእህቴ ትዝታዎች ቤቱ ውስጥ የሉም፣ ልቤ ውስጥ ብቻ። ቤቱ ቤት ብቻ ሆኗል። አይ ቤቱ በረንዳ ሆኗል። እኔ በረንዳ ዳሪ። ትራሱ ላይ ይሄንን ለማማ ስጣት፣ ይሄንን ለዮቤ እንዳትጥል ከሚል ማስታወሻ ጋር የመቶና የሃምሳ ብር የብር ኖቶች። የት ሄደች? በጥድፊያ ሳሎኑ አልፌ ወደ በረንዳው ሄድኩ። አባቴ ውዳሴ ማርያሙን በተመስጦ ይደግማል። አባባ ሳምሪስ አልኩስ ሳልፈራው። ሄድ ወዲያ አለኝና ወደ ውዳሴው። አንቺ ማለዳ ብርሃንሽ፣ አንቺ መጠጊያ ላጡ። ወደ ቤት ገብቼ እማማ ሳምሪስ ጸጥ ብላ አየችኝና በማይሰማ ደካማ ድምፅ ሄደች ብላኝ ወደ ጓዳ ገባች። ተንደርድሬ ወደ ስልኩ ሄድኩ። አባባ ያየኛል ብዬ ሳልፈራ ደወልኩ። ጤና ይስጥልኝ፣ ቴሌ ነው የምልርዳውት አለ አንድ ጎርናና ድምፅ ያለው ኦፕሬተር። ሳምሪ ነው የምፈልገው። ሳምሪ እህቴን አለች። ነይ እኔንም ውሰጅኝ ብሎሻል በልልኝ።
እኔ እኮ ወድሻለሁ። ለምን ትተሽኝ ሄድሽ በልልኝ ሳምሪ እህቴን። ማሙሽዬ ይሄ እኮ ቴሌ ነው። ዲያስፖራው እዛው ጎረቤታችን ኖአሚን የምትባል የማታ ጭፈራ ቤት የምትሠራ ዘፋኝ አገባ። አስተማሪ ቦይፍሬንዷን አፍንጫህን ላስብላው። ለእህቴ በተተኮሰው የሀብት ጥይት ፍቅሯን ገደለች። ቆራሌ የሚሠራ አንድ የሰፈራችን ልጅ አለ። ከነስሙ ጃምቦ ቆራሌው። አንድ ቀን የሰፈር ልጆች ጋር ኢላማ ኢላማ ስንጫወት ደረሰና ኬሻውን አስቀምጦ ተቀላቀለን። የእኛን ኢላማ ሰብረን ኢላማ የሚሆን ነገር ስናፈላልግ ድንገት ከዕቃ ማስቀመጫው ውስጥ አንድ ጠርሙስ አወጣና አስቀምጦ ጠርሙሷን ለመስበር ድንጋይ አነሳን። ጃምቦ ወረወረ፣ ሳታት። ተረኛ እኔ ነኝ፣ አነጣጠርኩ። ጠርሙሱን አየሁት፣ ልቤ ደነገጠ። ቀርቤ አየሁት፣ የሳምሪ የሽቶ ጠርሙስ። ቢቆሽሽም ራሱ ነው። አንተ የት አባክ አገኘኸው? አልኩት ግራ ተጋብቼ፣ እምባይ መጥቶብኝ። ሳምሪዬን ያገኘኋት ነው የመሰለኝ። ሳምሪዬን ኢላማ አድርገን በድንጋይ አባረርናት። ቤተሰቡ፣ ሰፈሩ፣ ኅብረተሰቡ፣ ዲያስፖራው ሳምሪን የወገርናት። ከእናንተ ኀጢአት የሌለበት ይውገራት ሲባል ዘራፍኛ ኀጢአት የለብንም እኛ ቅዱሳን፣ እኛ ንጹሐን ብለን ሳምሪ ላይ የወረወርን። መሄጃ የሌላትን ወፍ በድንጋይ ከደሃ ጎጆዋ ያባረርናት። እረ ማርያምን ስርቄ አይደለም። እህት ሻንጣ ይዛ ሄደች ቀን እዛ ሱቅ አካባቢ ያገኘችኝና ይሄን ትገዛለህ ስትለኝ ብር ከስሙን ይገዛኋት። የሚፈለግ መስሎኝ ነበረ፣ ግን በቃ አይፈለግም ሲሉኝ ዝም ብዬ አስቀምጨው ነበር። ከፈለግኩ ሰደው አለ ጃምቦ። ጠርሙሱን ወሰድኩት እቅፍ አድርጌ በቲሸርቴ ስር ሰውነቴ ላይ ለጥፌ። ይሄ ጠርሙስ ባዶ የሆነው ምን ሆኖ ነው? ሽቶ ሳምሪ የምትባል ምስኪን እዮብ የሚባል ፍቅሯ አገር ላይ ደፍታው ነው። በቃ እንደዛ ነው። ሽቶውን ስለምን እናባክነዋለን? ሸጠን ለደሃ አንመጸውተውምን ብለዋት ነበር ጎረቤቶች፣ አባቴ ጨምሮ። ከሳምሪ የቀረኝ ነገር አንድ ባዶ የሽቶ ጠርሙስ ብቻ። ከኋላ ጓደኞቼ ሌላ ጠርሙስ ሲሰብሩ ሰማሁ። ክሽ! 10 የሽቶ ጠርሙሶች በግድግዳ ላይ አንዱን ስንከሰክሰው ምንም ይቀራል፣ ምንም ይቀራል፣ ምንም ይቀራል፣ ምንም ይቀራል። ተጠንቀቅ፣ ባንዲራውን አውርድ፣ ጠይሙን ባንዲራ። ለሞላ ነፋስ እንዳይውለበለብ የከለከልከው ቋንቋና ሁሉ ባወረድከው የክብር ባንዲራ ፋንታ ድሪቶህን ስቀል። ቀለም አልባ ታሪክ አልባ ድሪቶህን ብቱቷ። ሂሳብ ምን አባቱ ያገባዋል ስለ ስሜት? ቁጥር አባቱ ይብላና። ሌላ ቀን ማታ አባባ አንድ ነገር ጠየቀኝ። ሰርጉ ባለፈ በስንት ወሩ? ይሄ ሰርግ መጥሪያ ሌሊት ሌሊት እንደ አብሪትል የሚበራው ለምንድን ነው?
ረጋ ብዬ መለስኩለት። እንደ ሳይንቲስት ጽሑፉ ከፎስፈረስ ለተጻፈ ነው። አባባ ዝም ብሎ ቆየና ወደዛ ወስደህ ጣልልኝ አለ። መኝታ ቤቴ ወስጄ የሳምሪ ሽቶ ጠርሙስ ጎን አስቀመጥኩት። ማታ መብራቱን ሳጠፋ ካርዱ ላይ ያሉ ጽሑፎችና ጌጣጌጦች ተብረቀረቁ። ግን ፎስፈረስ ምንድን ነው? ካርዱ ይበራል፣ የሳምሪ የሽቶ ጠርሙስ ግን አይበራም። ያልታደለ ዘመን ላይ ቅጥፈት ነው የሚያብረቀረቀው። ይነጋል፣ የሳምሪ ጠርሙስ ይበራል። ይነጋል፣ ቀጣፊው ካርድ ይጨልምበታል። ይነጋል፣ የበራው ሁሉ ብርሃን አለመሆኑ የሚገለጥበት ዘመን ይመጣል። አንስቼ በጨለማ ውስጥ ወረወርኩት፣ ራሴ እስኪፈነዳ ጨለማው ላይ አፍጥጬ አሰብኩ። እህት አለችኝ፣ ጥቁር ዘንፋላ ጸጉር ያላት። ሳቋ እንደ ፎስፈረስ በጨለማ የሚያበራ። እህት አለችኝ፣ እጆቿ ጸጉር ላይ ሲርመሰመሱ የሚያስፈነጥዙኝ። እህት አለችኝ፣ ሙዚቃ ድምፅ ያላት። እህት አለችኝ፣ ለተራበ ዱለት የምትሰጥ ታድዬ። እህት አለችኝ፣ አንድ ቦታ ስሟ በክፉ የማይነሳ። ሴቶች ላይ ክፉ ሊነገር የጀመረው ሁሉ እሷን ሲያይ ዝም የሚልላት ጨዋ እህት አለችኝ። እህት አለችኝ ሳምሪ የምትባል፣ ፍቅሯን ሸጣ በሊሙዚን ከመሄድ የሽቱ ጠርሙስ ለቁራሌ ሸጣ በታክሲ መሄድን የመረጠች። ያላትን ለማማ ሰጥታ ያለምን ችግር በብር ከስሙኒ ልትፋለመው የወጣች። ስሟ ሳምራዊት ነው። የአባቷን ስም አላውቀውም፣ አባት የላትም፣ እኔም አባት የለኝም። ኃይለኛ ዝናብ ጣለ። በትረካው ከተደሰቱ ሰብስክራይብ፣ ላይክ እና ሼር ያድርጉ። እናመሰግናለን።